ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከጎ ቴሌቪዥን የምሽቱን ጎ ዜና ላችሁ ቀርብ ያለው ከዜናዎቹ ጋር አብሬያችሁ የሚቆየው ገሊላ ሰለሞን በቅድሚያ የምስራች ተወዳጅና ስመጥር የሆኑት የማዕበል መረጃ የአቢሲኒያ ቲዩብ እና የጎ ቴሌቪዥን ዋና ስራ አስፈጻሚ የሆኑት ኮርዳዊት ጌታውን ለጥቂት ቀናት ሲከታተሉት ከነበረው የጤና ህክምና በኋላ በስኬታማነት ወደ መልካም ጤና ሁኔታቸው ተመልሰዋል ሀገር ወዳድና የስራ ታታሪ የሆኑት ኮርዳዊት መረጃ ከሚያሰራጩባቸው የዩትዩብ ቻናላቸው ዞር በማለታቸው በአድናቂዎቻቸው በተከታዮቻቸው ዘንድ ግራ የሚያጋባ ሁኔታ መፈጠሩን ከልዩ ልዩ መረጃ መስጫ አስተያየቶቻችሁ ለመረዳት ችለናል በመሆኑም ለመላው አድናቂዎቻቸው የመረጃ ቤተሰቦቻቸው ለዘመድ አዝማዶቻቸው በሙሉ ኮርዳዊት ሲከታተሉት ከነበረው የህክምና ተቋም የተሟላ ጤናቸው በመመለሱ እንኳን ደስ አላችሁ በማለት ጎህ ቴሌቪዥን ደስታውን ይገልጻል የጎህ ቴሌቪዥን ብሮድካስቲንግ ሰርቪስ ሰራተኞች በዋና ስራ አስፈጻሚያቸው የተሟላ ጤንነት መመለስና ወደ ስራ ገበታቸው ለመሰማራት አስተማማኝ ደረጃ ላይ በመሆናቸው የተሰማንን ደስታን የተከበራችሁ ተመልካቾቻችን ለዛሬ ወዳዘጋጀናቸው ዜናዎች እናልፋለን ለኢሬቻ ባል ቅድመ ዝግጅቶች መጠናቀቃቸውን የጸጥታና የጋራ ግብረ ኃይል አስታወቀ ራይል ጌታቸው ተጨማሪ አላት የምስጋና የፍቅር የሰላም የይቅርታ መገለጫ የሆነው ኢሬቻ ሆራ ፊንፊኔ ባህል መስከረም 26 ቀን 2016 ዓ ምት በልዩ ድምቀት በአዲስ አበባ ይከበራል ባህሉ በሰላም እንዲከበር መላው የጸጥታ አካላት ዝግጅታቸውን አጠናቀ ወደ ስራ መግባታቸውን የፀጥታና ድነት የጋራ ግብር ኃይል አስታውቋል የጸጥታ አካላት አመራሮች እንዲሁም ጉዳዩ የሚመለከታቸው አካላት ከህብረተሰቡ ጋር ያላቸውን ጥምረት አጠናቅረው በጋራ በመስራታቸው በያዝነው አመት የተከበሩ ልዩ ልዩ በዓላትን በሰላምና በስኬት ማክበር እንደተቻለ የፌዴራል ፖሊስ ወንጀል መከላከያ ዘርፍ ጠቅላይ መምሪያ ምክትል ኮሚሽነር ጀነራል መላኩ ፋንታ አስታውሰው በርካታ ህዝብ የሚታደምባቸው የኤሬቻ ሆራ ፊንፊኔ ና በቢሾፍቱ የሚከበረው የኤሬቻ ሆራ አርሲዲ ባህላት ባህላዊ ስርአታቸውን ጠብቀው እንዲከበሩ ግብረ ሀይሉ አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን ተናግረዋል የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አላፊ ወይዘሮ ሊዲያ ግርማ በበኩላቸው ልዩ ልዩ የጸጥታ አካላት በሰላምና ጸጥታ የጋራ ግብር ኃይል ስራ ተቀናይተው በመስራታቸው ውጤታማ ስራ መስራት እየተቻለ መሆኑን ጠቁመው በይሬቻ አባል አሉታዊ ተጽዕኖ ለማሳደር የሚያደርጉ ማንኛውም ህገወጥ ተግባራትን በፍጹም ተቀባይነት የሌላቸው መሆኑን ሁሉም ሊረዳው ይገባል ብለዋል የኢሬቻ በዓል ፈጽሞ ሰላማዊ ሆኖ እንዲከበር ለወንጀል መከላከያ ተግባር ልዩ ትኩረት በመስጠት አብዛኛውን የሰው ኃይል በወንጀል መከራከር ስራ ላይ እንዲሰማራ መደረጉን የአዲስ አበባ ፖሊስ ኮሚሽነር ጌቱ ገልጸዋል ዘንድሮም የኢሬቻ በዓል በሰላም እንዲከበር የባሉ ታዳሚዎች ህብረተሰቡን የተለመደውን ተግባራቸውን እንዲያደርጉ ኮሚሽነሩ ጌቱ ጥሪያቸውን አስተላልፈዋል በበዓሉ አከባበር ላይ ከበዓላዊ አከባበር ተቃራኒ የሆኑ ተግባራት ግጭት ቀስቃሽ የሆኑ ጽሁፎችና መልእክቶቹን ይዞ መገኘት ፈጽሞ የተከለ ያስተካከለ ሲሆን ባህላዊ ስርዓቱን ሊያውክ የሚችል ተግባር መከናወን ተቀባይነት የሌለው ፈጽሞ ክልክል መሆኑን ግብረ ኃይሉ አስታውቆ ባህሉ ወደሚከበርበት ስፍራ የሚመጡ ታዳሚዎች ለጋራ ድህነት ሲባል ፍተሻ መኖሩን ተገንዝበው አስፈላጊውን ትብብር እንዲያደርጉ የጸጥታና ድህነት የጋራ ግብር ኃይሉ መልእክቱን አስተላልፏል ህብረተሰቡ ለሰላም እንቅፋት የሆኑ አጠራጣሪ ነገሮችን ሲያጋጥሙት በ0111 26

በ991 እና በ816 ነፃ የስልክ መስመሮች ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን ድርሻ እንዲወጣ ግብረ ሀይሉ ጥሪ አስተላልፏል ይህ በእንዲህ እንዳለ በአዲስ አበባ የኢሬቻ ባህል ማክበሪያ ስፍራ ማጽዳት ስነ ላይ ተካሂዷል በጽዳት መራግብሩ በምክትል ከንቲባ ማዕረግ የከተማ አስተዳደሩ ስራ አስኪያጅ አሎ ጥራቱ በየነ ጨምሮ የከተማው አስተዳደሩ ከፍተኛ አመራሮች እንዲሁም በበጎ ፈቃደኝነት ወጣቶች እና ልዩ ልዩ ህብረተሰብ ክፍሎች አባ ገዳዎች መሳተፋቸውን ኤፒዲ ዘግቧል መከላከያ ሚኒስቴር ከ13 ሚሊዮን ብር በላይ በሚበልጥ ወጪ ለአቅመ ደካሞች ያስገነባቸውን ቤቶች አስረከበ ለዝርዝሩ እሌኒዘር ይሁን የመከላከያ ሚኒስተር በአዲስ አበባ ከተማ አስተዳደር በንፋስ ልካፎ አፍሮ ክፍለ ከተማ ሶስት ሚሊዮን ብር ወጪ የተደረገላቸው ለአቅመ ደካማዎች ያስገነባቸው ስልሳ አራት ቤቶች አስመርቆ አስረክቧል ለቤቶቹ ርክክብ ላይ የመከላከያ ሚኒስተር ዶክተር አብርሃም በላይነ ጨምሮ የመከላከያ ከፍተኛ አመራሮች ተገኝተዋል ዶክተር አብርሃም በላይነ በቤቶቹ ርክክብ ስነስርዓት ላይ እንደተናገሩት የመከላከያ ሰራዊት ለህዝብ ይወጣል ለህዝብ የሚኖር ሰራዊት ነው መከላከያ ሰራዊት የህዝብን በመጠበቅ ባለፈ የአቅመ ደካማዎቹን የቤት ችግር ለመቅረፍ ቤቶቹ መስራትና ማስረከብ አጋርነ ማሳየት ችለዋል ብለዋል በሁለት ብሎክ የተገነቡት ቤቶቹ እያንዳንዳቸው ባለ አራት ወለል ሲሆኑ ለሚኒስተሩ ከመቶ ሶስት ሚሊዮን ብር በላይ ወጪ የተደረገላቸው ናቸው ቤቶቹ ከመኖሪያ ቤት ባሻገር ለንግድ አገልግሎት የሚውሉ ስቆችን ያካተቱ ናቸው ሲል እዚያ ዘግቧል የጅንካ ግብርና ምርምር ማዕከል በምርምር ውጤት ያገኘባቸውን ሁለት የስኳር ድንሽ ዝርያዎች ይፋ ደረገ ቅድስት ተፈሪ እንደሚከተለው ታቀርቧለች የጅንካ ግብርና ምርምር ማዕከል በምርምር ውጤት ያገኛቸውን ና በርኩሜ የተሰኘ ሁለት የስኳር ድንሽ ዝርያዎችን ይፋ አድርጓል ማዕከሉ ከሐዋሳይ ግብርና ምርምር ማዕከል ያመጣቸውን ከአቦዲ ና በርኩም የሚል ሳይንሳዊ መጠሪያ ያላቸውን የስኳር ድንች ዝርያዎችን በሳይንሳዊ ጥናት በማስደገፍ ከአካባቢው ስነ ምህድ ጋር የማላመድ ስራዎችን ሲሰራ መቆየቱን ተናግረዋል የጭንካ ግብርና ምርምር ማዕከል አግሮኖሚ ተመራማሪ አቶ አወቀ ታደሰ እንዳሉት የምርምር ማዕከሉ በአካባቢው ያለውን የስኳር ድንች ዝርያ በማሻሻል ምርታማነቱን በጥፍ ለማሳደግ እየሰራ ይገኛል በምርምር ማዕከሉ የተሰራው ጥናት ያረጋገጠው ካቦዴ የተሰኘው የስኳር ድንች ስርያ በአንድ ሄክታር እስከ 600 ኩንታል ምርት እንደሚሰጥ ገልጸው በርኩሜ ደግሞ በሄክታር 20 ኩንታል ምርት ይሰጣል ብለዋል እነዚህ ሁለት የስኳር ድንች ዝርያዎች የአፈር ለምነት ከመጨመር ባለፈ የአካባቢውን የአየር ሁኔታ በቀላሉ በመላመድ በአጭር ጊዜ ውስጥ ምርት የሚሰጡ መሆናቸው ተገልጿል በአካባቢው አርሶ አደሮች የሚገኘው የስኳር ድንች ዝርያ በሄክታር 300 ኩንታል ምርት እንደሚሰጥ የጠቀሱት ተመራማሪዎች ማዕከሉ በምርምር ያገኛቸውን ዝርያዎች ከጠቀሰው ና በሶስት እጥፍ የበለጠ ምርት መስጠት እንደሚችል ተናግረዋል ከዚህ ዋሻግር በምርምር የተገኙት የስኳር ድንች ዝርያዎች በአካባቢ አሁን ካለው የስኳር ድንች ዝርያ ጋር ሲነጻጸር ድርቅንና በሽታን የመቋቋም አቅማቸው ከፍተኛ መሆኑን ተመራጭ አድርገዋል ብለዋል ሮቦቶች በሴቶች ላይ የሚከሰተውን የጡት ካንሰር ምርመራ ስራ ያሻሽላሉ ተብሎ እንደሚጠበቅ ተነገረ ቤቴሌም አብዱልሐኪም ተጨማሪያለት ሮቦት በካንሰር ምርመራ ዶክተሮችን መቅደሙ ተነግሯል እንደ እንግሊዙ ጋዜጣ ዘሰን ከሆነ የብሪሊስቶል ዩኒቨርሲቲ ባለሙያዎች ሮቦት በፋርማሲዎች ና በጤና ማዕከላት ጥቅም ላይ ይውላሉ የሚል ተስፋ እንዳላቸው ገልጸዋል ብለዋል ባለሙያዎቹ ሮቦቶቹ በተለይም በሴቶች ላይ የሚከሰተውን የጡት ካንሰር ምርመራ ስራ ያሻሽለዋል ሲሉ ይናገራሉ ጆርጅ ጀንኪሰን የተባሉት ተመራማሪ እንደተናገሩት የሮቦት ቴክኖሎጂ የጡት ካንሰር ለመመርመር የሚያስችሉ ዘዴዎችን የሚያሟላ እንዲሆን ይፈልጋሉ የካንሰር ህመምን ብዙ ሳይዛመት በፍጥነት መለየት የመዳን እድልን ከፍ እንዲል ያደርጋል ጆርጅ ቡድኑ ካንሰርን በመመርመር ከዶክተሮች የተሻለ ፈጣን ሮቦት እየሰሩ መሆናቸውን ገልጸዋል ጆርጅ እንዳሉት ከሆነ ሮቦት በዶክተሮች ና ኢንተለጀንስ ወይም ሰው ሰራሽ አስተውሎት ጥቅም ላይ የሚውሉ ዘዴዎችን በመጠቀም በሰው ሊገኝ የማይችል የካንሰር ምልክትን ማግኘት ይችላል ይህ ሮቦት ሰርዲ ፕሪንተር በተባለ የተሰራ ሲሆን ሲሆን ውጤታማነቱ ከሲልከን በተሰራ ጡት ላይ ተሞክሯል ወደፊትም በሚደረግ የካንሰር ምርመራ ሮቦቱ ትልቅ እገዛ እንደሚያደርግ ጆርጅ ተስፋቸውን ገልጸዋል የተከበራችሁ ተመልካቾቻችን ከጎ ቴሌቪዥን የምሽቱ ዜና እንደቀጠለ ነው አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን በግንባታ ላይ የሚገኘው የቱርጫ ድንጋይ ከሰል ማበልጸጊያ ፋብሪካ ግንባታ የፊታችን ጥቅምት ወር እንደሚጠናቀቅ ተገለጸ ሳምራዊት መብት ዝርዝራላት በዳውሮ ዞን ተርጫ ዙሪያ ወረዳ በግንባታ ላይ የሚገኘው የተርጫ ድንጋይ ከሰል ማበልጸጊያ ፋብሪካ ግንባታ የፊታችን ጥቅምት ወር እንደሚጠናቀቅ የፋብሪካው ባለቤት የኢቲማ ድል ልማት አክሲዮን ማህበር ገለጸ የማድ ሚኒስትር በከፍተኛ ውጪ ምንዛሬ ወደ ኢትዮጵያ የሚገባውን የታጠበ የድንጋይ ከሰልን በሀገር ውስጥ ለመተካት በ214 ዓ በተመረጡ ቦታዎች ፍቃድ ከሰጣቸው ስምንት ሀገር በቀል ኩባንያዎች አንዱ የሆነው በደቡብ ምዕራብ ኢትዮጵያ ክልል የሚገነቡ የድንጋይ ከሰል ማበልጸጊያ ፋብሪካ አንዱ ነው የኢቲ ማዕድን ልማት ተወካይ ወንድሙ ምትኩ እንዳሉት ከፍተኛ ጥራት ያላቸው የግንባታ ግብአቶችን እየተጠቀመ መሆኑን ጠቅሰው በቀጣይ ሳምንታት ማሽን መትከልን ጨምሮ ቀሪ ስራዎችን በማጠናቀቅ በጥቅምት ወር ውስጥ አጠናቆ ለማስመረቅ እየተሰራ ሙሆኑን ገልጸዋል ለፋብሪካው አጠቃላይ ግባት ግዢና ግንባታ ስራዎች እስካሁን አራት ቢሊዮን ብር ወጪ መደረጉን ጠቅሰው አጠቃላይ ግንባታው አምስት ነጥብ ሁለት ቢሊዮን ብር እንደሚፈጅም ገልጸዋል አሁን ላይ የሲቪል ግንባታ አፈጻጸሙ ሰማኒያ አምስት በመቶ ተጠናቋልን ብለዋል ግንባታው ተጠናቆ ወደ ስራ ሲገባ ለሲሚንቶ ለብረት ለወረቀት ለሴራሚክ ለጅብሰም እንዲሁም ሌሎች ፋብሪካዎች ግብዓት የሚውል የታጠበ የድንጋይ ከሰል እንደሚያቀርብም ይጠበቃል በሙሉ አቅሞ መስራት ሲጀምር ደግሞ በሰዓት መቶ አምሳ ቶን በአመት ደግሞ አንድ ሚሊዮን ቶን የድንጋይ ከሰል የማጠብና የማበልጸቅ አቅም እንደሚኖረው ተናግሯል ይህም ሀገሪቷ በከፍተኛ ውጪ የምታስገነባውን የውጭ ምንዛሬ በመቀነስ ትልቅ ሚና የሚኖረው ይሆናል አያይዘውም ፋብሪካው በአካባቢው ላይ ምንም አይነት ተጽዕኖ እንዳይኖረው በዘመናዊ የተረፈ ምርት መልሶ ማጣሪያ ቴክኖሎጂ የሚገጠምለት ስለመሆኑም አረጋግጠዋል ዘገባው የኢዚያ ነው የኢትዮጵያ ልማት ባንክ ለማዕድን ዘርፍ አራት ቢሊዮን ብር በላይ ድጋፍ አደረገ ሄለን ገነነ እንደሚከተለው ታቀርቧለች የኢትዮጵያ ልማት ባንክ በማዕድን ዘርፉ ለተሰማሩ ደንበኞች ከ አራት ቢሊዮን ብር በላይ ድጋፍ በማድረግ ለዘርፉ ማደግ እየሰራ መሆኑን አስታውቋል ባንኩ ለማዕድን አልሚ ደንበኞች ለማዕድንና ግንባታ ግብዓት ስራ ማሳለጫ የሚያገለግሉ በ44 ሚሊዮን ብር የተገዙ 15 ሎደር ማሽነሪዎችን አስረክቧል ባንኩ የኢኮኖሚ ጀርባ ጥንት የሆነውን ግብርና ለማዘመን የተለያዩ የግብርና ማሽነሪዎችን በማስመጣት ለደንበኞቹ በማቅረብ ላይ መሆኑን በርክክብ ስነስርአቱ ላይ ተገልጿል በማዕድን ዘርፉ ለተሰማሩ ከ በላይ ደንበኞች ከ አራት ቢሊዮን ብር በላይ ድጋፍ በማድረግ የማዕድን ልማት ዘርፉ ማደግ እየሰራ እንደሆነ መግለጹን የባንኩ መረጃ ያመላክታል የአነስተኛና መካከለኛ ኢንተርፕራይዝ ፋይናንሲንግ ምክትል ፕሬዚዳንት አቶ አስፋው አበራ ባንኩ የማዕድን ዘርፉን ልማት በመደገፍ ለሀገራዊ እድገት የበኩሉን አስተዋጽኦ እየተወጣ እንደሚገኝ ገልጸዋል ወርቅና የተለያዩ ማዕድናትን ለውጭ ገበያ ለማቅረብ አበረታች ውጤቶችን መታየታቸውን ጠቁመው ይህም በዘርፉ እየተሰራ ካለው አውንታዊ ለውጥ ማምጣት እንደሚቻል አመልካች ነው ብለዋል ዘገባው የኤፍቢሲ ነው የተከበራችሁ ተመልካቾቻችን የምሽቱ ከጎ ቴሌቪዥን ዜና እንደቀጠለ ነው አሁን ደግሞ ወደ ስፖርት መረጃዎቻችን እናልፋለን በአውሮፓ ሻምፒዮንስ ሊግ ሁለተኛ የምድብ ጨዋታ ትላንት ምሽት ኒውካስትል ዩናይትድ ማንቸስተር ሲቲ አትሌቲኮ ማድሪድ ባርሴሎና ድል አበበተገኝ አበበ ተገኝ እንደሚከተለው ያቀርበዋል በአውሮፓ ሻምፒዮንስ ሊግ ሁለተኛ የምድብ ጨዋታ ትላንት ምሽት ሳይታሰብ ኒውካስትል ዩናይትድ አራት ለአንድ በሆነ ውጤት አሸንፏል ማንቸስተር ሲቲ አትሌቲኮ ማድሪድ ና ባርሴሎናም ድን ቀንቷቸዋል በትላንትናው ምሽት የአውሮፓ ሻምፒዮንስ ሊግ ጨዋታ ስምንት መርሃ ግብሮች ተካሂደዋል በእነዚህ ጨዋታሎች ላይ ኒውካስትል ዩናይትድ አራት ለአንድ ማንቸስተር ሲቲ ሶስት ለአንድ አትሌቲኮ ማድሪድ ሶስት 2 ባርሴሎና አንድ ለዜሮ በሆነ ውጤት ተጋጣሚያቸውን አሸንፈዋል በመጀመሪያ የምሽት መርሃ ግብር የዲያጎ ሲሞኒ ቡድን አትሌቲኮ ማድሪድ የኒዘርላንዱን ክለብ ፊዮናርድን በሜዳው በዋንዳ ሜትሮፖሊያን ስቴዲየም ጋብዞ ሶስት ለሁለት በሆነ ውጤት አሸንፏል በዚህ ጨዋታ ላይ በአትሌቲኮ ማድሪድ በዚህ ውድድር ዓመት ወደ ድንቅ አቋም እየተመለሰ የሚገኘው አልባሮ ሞራታ ሁለት ጎሎችን አስቆጥሮ እንዲሁም አንቶኒ ግሪዝማ ሰልማን ሌላኛው አንጎል በማስቆጠር የምድቡን ሶስት ነጥብ ይዘው መውጣት ችለዋል በተመሳሳይ ምሽት 1 ሰዓት 45 በተደረገ መርሃ ግብር ሮያል አንቶ ከሻክታር ዶኒስ ያገናኘው መርሃ ግብር በሻክታር 3 ለ1 በሆነ ውጤት ተጠናቋል በሌላ የምሽት የአራት ጨዋታዎች የፈረንሳዩ ሀያል ክለብ ኒውካስትል ዩናይትድን በሜዶሴንት ጄምስ ፓርክ ሳይታ 741 በሆነ ውጤት አሸንፏል ከሁለት አስርተ ዓመታት በኋላ ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ መድረኩን ያገኘው ኒውካስትል ዩናይትድ በመጀመሪያ የምድብ ጨዋታ ወደ ጣሊያን አመጥቶ ከኤሲ ሚላን ጋር ባዶ ለባዶ በሆነ ውጤት መጠናቀቁ ይታወሳል ይደርሳል በምሽቱ ጨዋታ ላይም አልሚሮን ዳንበር ሉንግስታፍ እና ፋቢዮ ሼር የኒውካስትል ጎሎችን ሲያስቆጥሩ የፒኤስጂ ፍቸኛውን ጎል ሉካስ ሄርናንዴዝ አስቆጥሯል በዚህ ምድብ ላይም ኒውካስል በአራት ነጥብ ምድቡን እየመራ ይገኛል ፓሪሸን ጀርመን ባሳለፍ ነው የዝውር መስኮት ሊዮናል ሜሲን ወደ ኢንተር ሚያሚ እንዲሁም ኔማር ጁኒየርን ወደ አረቡ ክለብ አሊ ህላሊ በመሸጥ እንደ ኦስማን ድምበሌ ና ሌሎች ተጫዋቾችን ወደ ስብስብ በማካተት የውድድር አመቱ መጀመሩ አይዘነጋም የፒኤስጂ አሰልጣኝ የሆኑት አሰልጣኝ ሉሲኔሬቺ ከጨዋታው በኋላ በሰጡት አስተያየት ለቡድናቸው መራራ ሽንፈት ራሳቸውን ተጠያቂ እንደሚያደርጉ ተናግረዋል ማንቸስተር ሲቲ ወደ ጀርመን ተጉዞ አሪቢ ሶስት 3 በሆነ ውጤት አሸንፏል ያለፈውን የውድድር አመት የአውሮፓ ሻምፒዮንስ ለመጀመሪያ ጊዜ ያሸንፉት የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ 3 ጎሎችን አስቆጥሮ አንድ ጎል አስተናግዶ ተመልሷል በዚህ ጨዋታ ላይ ሁለቱ የማል ሜዳ አቀጣጣዮች በርናንዶ ሲልቫ እና ሮድሪ ወደ ስብስቡ ተመልሰው በቋሚነት ጀምረዋል በክረምቱ የዝውር መስኮት ማንቸስተር ሲቲን የተቀላቀለው ጀረሚ ግደኩ በሲቲ ቤት ድንቅ እንቅስቃሴን እያደረገ ይገኛል በምሽቱ ጨዋታ ከተቀያሪ ወንበር ተነስቶ አንድ አሲስትና አንድ ጎል ማስቆጠር ችሏል በዚህ ጨዋታ ላይ ጁሊያን አልቫሪ ማሪዝ ፊልፎደን የማንቸስተር ሲቲ ሌሎች ጎሎችን ያስቆጠሩ ተጫዋቾች ናቸው በሌላ መርሃ ግብር ባርሴሎና ወደ ፖርቹጋል አቀጥቶ በፈሪያን ቶሬስ ብቸኛ ጎል 1 ለ0 በሆነ ውጤት ሲያሸንፍ ላዚዮ ሁለላንድ በሴልቲክ ተሸንፏል በትላንትኖ ምሽት ተጠባቂ መርሃ ግብሮች መካከል የቦርሻያ ዶርትመንድ እና ሚላን ጨዋታ ያለምንም ግብ ባቻ ውጤት ተጠናቋል በተመሳሳይ ካርቤን ዚቬዳ ከያንግ ቦይስ ያደረጉት ጨዋታ ባቸው ውጤት የተጠናቀቁ የምሽት መርሃ ግብሮች ነበሩ ማንቸስተር ሲቲ ሪያል ማድሪድ ባርሴሎና ና ባየር ሙኒክ እስካሁን ድረስ በሻምፒዮንስ ሊጉ 100 ፐርሰንት የማሸነፍ ንጻሪ ያላቸው ክለቦች ናቸው የተከበራችሁ ተመልካቾቻችን ከጎ ቴሌቪዥን ለምሽቱ ያዘጋጀንላችሁ ዜና ይህንን ይመስል ነበር ከዜናዎቹ ጋር አብሬያቸው የነበርኩት ገሊላ ሰለሞን ነበርኩ ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ መልካም ምሽት